ዛሬ የምናየው ማንቲሳ እና ካራክተሪስቲክስ የሚለውን ካየን በኋላ መጨረሻ ላይ ኤክሰርሳይዝ 3.14 እንሰራለን ማለት ነው። ወደዛ ከመሄዳችን በፊት ግን እዚህ ጋር ዴፊኒሽን አለ። ምንድነው ማንቲሳ እና ካራክተሪስቲክስ ምንድን ናቸው የሚለውን በደንብ እናያለን። እዚህ ጋር ዲፋይን እየተደረገ የተወሰናለ በአጭሩ ለማየት እንሞክራለን። ሰፖዝ ፒ ኢዝ ጊቨን አስ ኤም ታይምስ ቴን ሬስ ቱ ቴን ዘ ፓወር ኦፍ ሲ። ማንኛውንም ቁጥር ምን አድርገን መጻፍ እንችላለን? ኤም ታይምስ ቴን ሬስ ቱ ኤኒ ነምበር፣ ኤን ልንለው እንችላለን፣ ሲ ልንለው እንችላለን ማለት ነው። ሶ ለምሳሌ 3672 እንደዚህ ቢሰጠን ይህን አሁን በዚህ መልኩ ጻፉ ብንባል ኤም ግዴታ አንድና ስንት መሀል መሆን አለበት? አንድና አስር መሀል፣ አንድን ያጠቃልላል። አንድና አስር መሀል መሆን አለበት። አንድን ያጠቃልላል፣ አስርን አያጠቃልልም። ስለዚህ ኤም ማለት ምን ማለት ነው ማለት ነው ከአንድ የሚበልጥ ከአንድ የሚበልጥ ከአንድ ጋር እኩል ወይም የሚበልጥ ወይም ደግሞ ከአስር የሚያንስ ማለት ነው። ከአስር በት ያሉ ቁጥር ኤኒ ሪል ነምበር ማለት ነው። ስለዚህ ይህንን ምን አድርገዋለሁ? እዚህ ጋር አንድ ሁለት እዚህ ጋር መጠዋለሁ ማለት ነው ነጥቡን። ይህ ማለት ምን ይሆናል ማለት ነው? 3.672 ይሆናል ማለት ታይምስ ቴን ሬስቱ ምን ስንት ነው የመጣን ወደዚህ? ሶስት። ስለዚህ ቴን ዘ ፓወር ኦፍ ስሪ እንላለን ማለት። ዴሲማልም ቢሆን ልክ እንደዚህ መጻፍ እንችላለን። ይሄ ከዚህ በፊት ያየነው ያለ ዘጠነኛ ክፍል ለሲግኒፊካንት እና ዴሲማል ፕሌስ እያለን የገለጽናቸዋሉ እነሱን ማየት ነው ማለት ነው። ስለዚህ እንደዚህ በዚህ መልኩ መጻፍ ስለምንችል ቴብል ላይ ምን አለ ማለት ነው፣ ኮመን ሎጋሪዝም ላይ ከአንድ እስከ አስር ወይ ደግሞ ከዘጠኝ ነጥብ ዘጠና ዘጠኝ ከአንድ እስከ ዘጠኝ ነጥብ ዘጠና ዘጠኝ ድረስ ያሉ ቁጥሮችን ከቴብል ላይ እናገኛቸዋለን ማለት ነው። አሁን የሁሉንም እንትን መያዝ ስለሚከብድ ነው በቴብል የተደረገው ነው። ለምሳሌ ሎጋሪዝም ኦፍ ቱ ብንባል አሁን አናቅም ማለት ነው። ምክንያቱም ይሄ ቤዛቸው ቴን ሆኖ ማለት ነው። ሎጋሪዝም ኦፍ ትዌንቲ ልንባል እንችላለን። ቱ ቤዝ ቴን ማለት ነው። ሌላ ሎጋሪዝም ኦፍ ኤት ቱ ቤዝ ቴን ልንባል እንችላለን። ይህን አሁን ማወቅ አንችልም ማለት ነው። ቀጥታ ከቴብል ላይ እያየን ነው የምናውቀው። ስለዚህ እንደዚህ ሲሰጠን ቁጥሩን የተሰጠንን ቁጥር ምን ተደርጎ ለምሳሌ ቅድም ያየነውን ሎጋሪዝም ኦፍ 3272 ቢሰጠን ይህንን በምን መልኩ መጻፍ እንችላለን ማለት ነው። ሎጋሪዝም ኦፍ 3 ምን አለን 272 ታይምስ ቴን ሬስ ቱ 3 አድርገን መጻፍ እንችላለን። ይሄ ማለት ደግሞ ምን ማለት ነው? ፕሮዳክት በፕሮዳክት ሩል ሎጋሪዝም ላይ ስናይ ከዚህ በፊት ሎ ኦፍ ሎጋሪዝም ፕሮዳክት ሩል ላይ ባየን መሰረት እዚህ ጋር ሲባዛ ከሆነ ሲደመር አድርገን መተንተን እንችላለን። ስለዚህ ሎጋሪዝም ኦፍ 3.272 ፕላስ ሎጋሪዝም ኦፍ ቴን ሬስ ቱ 3 ማለት ነው። ይሄንን ከምን ላይ እናያለን? ይሄን ከቴብል ላይ እናያለን። የዚህኛው ግን ምንድን ነው? ቤዙ ቴን ነው አይደለ? ስለዚህ 3 ይሆናል ማለት ነው። ይሄንን ነው ካራክተሪስቲክስ የምንለው። ይሄኛው መንቲሳ ይባላል ማለት ነው። እዚህ ላይ ለማየት ያክል ይሄ እንደዚህ አድርገን መጻፍ እንችላለን። ማንኛውም ቁጥር ካለን ኤም ታይምስ ቴን ሬስ ቱ ስሪ ማለት ነው። ኤም ምን ከአንድና አስር መሀል አንድን ያካትታል፣ ከአስር ግን ያነሰ ነው፣ አስርን ሳያካትት ማለት ነው። ይሄ እንደዚህ ከሆነ ይሄ ሲባዛ ፕሮዳክት ሩል ስሎ በፕሮዳክት ሎ ተጠቅመን እዚህ ጋር ኤም ፕላስ ማድረግ እንችላለን ማለት ነው። እዚህ ጋር እንደዚህ ተንተነ ናቸው ሎግ ኤም ፕላስ ሎግ ቴን ዘ ፓወር ኦፍ ሲ። እቺ ሲ ኤኒ ነምበር መሆን ትችላለች ማለት ነው። ስለዚህ እንደዚህ አርገን መጻፍ እንችላለን። እቺ ምን እንላታለን ማለት ነው? ሲል ካራክተሪስቲክስ። ይሄኛው በሎግ ያለው ምንድነው? መንቲሳ ይባላል ማለት ነው። ይሄን ከየት ነው የምናየው ማለት ነው? ከአንድ እስከ አስር ውስጥ የሆነ ስለሆነ አንድና አስር መሀል አንድን ያካትታል፣ አስርን ያካትታል። እዚህ መሀል ስለሆነ ከቴብል ላይ ነው የምናየው። ቴብላችሁ ምን ላይ ያለ ቴብል? ሎጋሪዝም ቴብል ብዙ ጊዜ ፈተና ላይ ሲሆን ለዛ ቁጥር የሚመች ተደርጎ ይሰጠናል ማለት ነው። ከዛ ፈልጉ ነው የምንባለው። ነገር ግን ቴብል ያለው መጨረሻው ቴክስት ቡካችሁ ላይ አለ ማለት ነው። ሌተስቱ ከዚህ በፊት የነበረውን ያሁኑ የተወሰነ ልዩነት አለው። እሱን ልዩነታቸውን በኋላ ላይ እናያለን ማለት ነው።
ስለዚህ እቺን ነው ማለት ነው መንቲሳ የምንላት እቺኛን ደግሞ ካራክተሪስቲክስ ማለት ነው ዘ ኮመን ሎጋሪዝም ኦፍ ኤም ኤንድ ሎግ ኤም ኢዝ ኮልድ መንቲሳ ፍራክሽናል ፓርት ማለት ነው ፍራክሽናል ፓርት ለምን አለው ይሄ ሎግ ኤም ስንላው ቴብል ላይ ሄደን ስናይ የሆነ ነምበር ነጥብ ሳምቲንግ ነው የምናገኘው ለዛ ነው ኦፍ ኮመን ሎጋሪዝም ኦፍ ፒ ኤንድ ሲ ኢዝ ኮልድ ካራክተሪስቲክስ ኦፍ the logarithm the common logarithm of any two decimal place number between እዚህ ጋር እና እዚህ ጋር m ስንት ነው ማ m አሁን ከ0 ከ1 እስከ 9.9 እዚህ ጋር በበፊቱ ስለሆነ ነው እንጂ እስከ 9.99 ድረስ 39 ያሉት ከነጥብ ወደዛ can be read directly from the table ማለት ነው ከቴብል ላይ ነው እናያቸው ይሄንን በኤግዛምፕል ስናየው በደንብ ግልጽ ይሆናል ኤግዛምፕል እዚህ ጋር አለ ማለት ነው using the table of common logarithm calculate ይሄና በምንም ማውቀ አንችልም እዚህ ጋር ቤዛቸው ምንም ስላልተጻፈ ቤዙ 10 ነው ይሁን base 10 ነው ማለት ነው ስለዚህ ይሄንን ለመስራት ምን ላይ ነው የምንሄደው ቀጥታ ቴብል ላይ ነው የምንሄደው ነገር ግን አሁን እዚህ ጋር በምን ተደርጎ ነው የተሰጠን ኦልሞስት ማንቲሳው እና ካራክተሪስቲክሱ ወጥቶ ነው ማንቲሳ ብቻ ነው የተሰጠን ማለት ነው ካራክተሪስቲክስ እና መንቲሳ እንዴት እንደምናወጣ ከዚህ ቀጥሎ እና ያለን በኤግዛምፕል ማለት ነው ነገር ግን ለአሁኑ ይሄን የተሰጠንን በቴብል ከመጻፋችሁ ጀርባ መጨረሻ ላይ ቴብል አለ እዛ ላይ እየሄዳችሁ ማየት ይችላልላችሁ እኔ ለአሁኑ ወደዚህ አምጥቼላችኋለሁ ማለት ስለዚህ እንደዚህ ሲሰጠን እንዴት ከቴብል ላይ እናነባለን የሚለውን ቴብሉን የተወሰነውን እንደዚህ እዚህ ጋር አምጥቻለሁ በደንብ ላይታይ ይችላል ለምሳሌ የኤን ስንሰራ ማለት ነው ቴብላችሁ ላይ ቴብሉ ይሄ እንደዚህ ነው የሚሰጠን እዚህ ጋር ውስጥ ላይ ያሉት ያው እዚህ ጋር ነጥቦቹን ያልጻፋቸው ለምንድነው ቦታ እንዲበቃና በደንብ እንዲታይ ነው እንጂ ሁሉም ነጥብ አላችሁ ለምሳሌ 1 10 ሳይሆን 1.0 1.1 1.2 1.3 ይያለ እነዚህ 5.4 እስከ 9.9 ድረስ ስለሆነ 9.9 አለ ማለት ነው እንደዚህ ይያለ ነው የሚሄደው ይሄንን ቴብል እንዴት እናነባለን የሚለውን ስነ ለምሳሌ ይሄ ሎግ ሎጋሪዝም ኦፍ 1.23 ነው የተሰጠን ማለት ነው ይሄን ስናነብ ምንድነው የምናደርገው 1.2 ጋር እንሄዳለን በዚህ መስመር እዚህ ጋር የማይታያችሁ ከሆነ ዙም አድርገን ለማየት እንዲመቸን እዚህ ጋር ስንት ነው 1.23 ነው ስለዚህ 1.2 ጋር ነው የምንሄደው 1.2 እዚህ ጋር ነች 1.2 እዚህ ጋር እንደነገርኳችሁ እቺ ነጥብ አለ 1. ማለት 1.2 1.1 1.2 1.3 ያለ ነው የሚሄደው እዚህ ጋር ነጥቧን ያጻፈት ቦታ ለመቆጠብ ያክል ነው ስለዚህ ቴክስታችሁ ላይ ግን ከባክ ላይ ያለው በነጥብ ተደርጎ ተቀምጧል ስለዚህ እዚህ ላይ ፓወርፖይንት ላይ ነጥቦቹ ብዙም ስለማይታዩ ነው ማለት ነው ስለዚህ 1.23 ነው የተባለው 1.23 እዚህ ጋር 1.2 አለች እዚህ ጋር ከዛ 3ን እንድንይዳለን ይሄው 1.20 1.21 1.22 ማለት ነው 1.23 አይደል ስለዚህ በዚህ ጋርና በዚህ ጋር ማለት እዚህ ጋር ነሽ ማለት ነው እቺ ነሽ ማለት ነው መልሳችን ነው ከእንት ላይ ስናይ ስለዚህ መልሳችን ምን ይሆናል ማለት ነው 1.2 ማለት ይሄ ኮለመን ማለት ነው ይሄ ኮለመን ማለት ነው ከዛ 1.23 እቺኛዋን 3 ደግሞ በዚህ ጋር ኮለመን ላይ መተን እናያታለን ማለት ስለዚህ ሁለቱ የተገናኙበት እቺ ፖይንት ማለት ነው ስንት ነው የምትለው 0.08 ነው የሚለው እዚህ ጋር እቺ ማለት ነው 0.08 እዚህ ጋር እንዳለ ማለት ነው 0. ይያለ ነው የሚቀጥለው እዚህ ጋር ነጥቦቹን አልጻፋቸውም ይሄው ለምሳሌ 0.32 ነው እዚህ ጋር ነጥብ አለ ሁሉም ጋር ማለት ነው እዚህ ጋር ያሉት ቀጥታ አንድ የሚሆን የለም አንድ የሚሆኑ 10 ጋር ሲደርስ ነው ምክንያቱም ምን ብለናል ሎጋሪዝም ኦፍ 10 ስንት ነው ብለናል ሎጋሪዝም ኦፍ 10 ቤዝ 10 ይሄ ስንት ነው ነው ያለው አንድ ነው ነው ያለው ስለዚህ ይሄ እዚህ ጋር ያለው ደግሞ እየሰራ ነው ያለነው 1 እና 9 መሃል ያለው ስለሆነ ከአንድ በታይ ነው የሚሆነው ማለት ስለዚህ ጠቅላላ እዚህ ውስጥ ያሉት 0 ፖይንት ናቸው ከ0 በኋላ ያሉት ነው እዚህ ጋር የተጻፉት ማለት ነው
ስለዚህ ይሄንን በዚህ መልኩ እንድታዩ ስለዚህ ለዚህ መልሳችን ለኤ ማለት ነው ምን ይሆናል ማለት ነው እዚህ ጋር 0.0899 ይሆናል ማለት ነው ስለዚህ 0.0899 ይሆናል ማለት ነው ይሄን አጠቃቅታችሁ አንዴ ማስቀመጥ ይችላልላችሁ ለኤ መልሳችን ይሄን ይሆናል ማለት ነው እዚህ ጋር መልሶ አለ ማየት ይችላልላችሁ በተመሳሳይ ሁኔታ 0.09 እዚህ ጋር ቴብል ላይ እንዴት እንደምታነቡ ነው እዚህ ላይ የሚያሳያችሁ አሁን ባሳያችሁ መልኩ እንተት በመጻፉ ባክ ላይ ሄዳችሁ ማየት ይችላልላችሁ ማለት ነው ቢ ላይ የተሰጠን ስናይ ለቢ ላይ የተሰጠን ምንድን ነው የሚለው 3.57 ነው የሚለው ይሄንንም ቴብል ላይ እየሄድን ነው የምናነበው ማለት ነው ቢ ላይ የተሰጠን 3.57 ስለዚህ መጀመሪያ ምንድነው የምናገኘው እቺ 3.5 እናገኛለን 35 ማለት ነው እዚህ ላይ 3.5 እቺ ነች 3.5 ከዛ ቀጥሎ ያለውን በኮለመን ነው የምንፈልገው ሮ በዜሮ እንሄድና 5 ይጋ ነው 5 እዚህ ጋር ነው ማለት ነው እዚህ ጋር ይሄ 4 ነው 5 ይሄኛው ነው ማለት ነው ስለዚህ እዚህ ጋር ነሽ ማለት ነው ስለዚህ 3.57 ይሄ ሮ በዜሮ ላይ ይሄ 3.5 ማለት ነው 7 ደግሞ ይጋ ነች እዚህ ጋር ነው ማለት ነው ይሄ ስለዚህ እዚህ ጋር ቺ ፖይንት ማለት ነው ስለዚህ አገኘነው ማለት ነው ይሄን መልሳችን ይሄ ነው የሚሆነው ማለት ነው እዚህም ሁለቱ የተገናኙበት እቺ ፖይንት ማለት ነው ይሄ እዚህ ጋር 5527 ይበል እንጂ 0.5527 ነው ይሄ እቺኛው ቴብል ጠበብ ታደርጋ ስለተፈራይ ነጥቦቹን ትቷቸውን ይታወቃል ማለት ነው እዚህ ውስጥ ያለው ከአንድ እስከ ከአንድ በታይ ነው አንድ አይሞላም ማለት ነው ቴብል ላይ ኮመን ቴብል ላይ የምናያቸው ስለዚህ ለሁለት ለቢ መልሳችን ምን ይሆናል ማለት ነው 0.5527 ማለት ነው ስለዚህ በዚህ መልኩ መስራት ትችላላችሁ መልሱ በዚህ ጋር እዚህኛው ላይም እንደዚሁ ማየት ትችላላችሁ ይሄው እዚህ ጋር ታቴብል ላይ እንዴት እንደምንፈልግ እዚህ ላይ ያሳያችኋል ማለት ነው ወደ ሲ ላይ እንሄዳለን ሲ ላይ የተሰጠን በቴብል አሁንም ስናይ ሲ ላይ የተሰጠን ይሄ 2.478 ነው የሚለው ይሄ ትንሽ ለየት የሚለው ምንድን ነው እዚህ ላይ ያለው ለምሳሌ እስከ 2 ነው 3 እዚህ ጋር አሁን 8ን እስከ 9 ነው አለ እዚህ ጋር ያለው 2 አይደግምልንም ማለት ነው ስለዚህ ምን እናደርጋለን በበፊቱ ቴብል ቢሆን አጠጋግተን ነው ምን በበፊቱ ኮመን ሎጋሪዝም አሁን ግን አዲሱ መጻፍ ላይ በመጣው መሰረት ለዚህኛው ለብቻ እንፈልጋለን ማለት ነው አሁን 2.47 ነው አለ 2.47 መጀመሪያ 2.4 ጋር እንሄዳለን 2.4 እቺ ነች እዚህ ጋር ነጥቧን ያልተጻፈችው ቦታ ለመቆጠብ ነው ብያቸዋለሁ ስለዚህ 2.4 እቺ ማለት ነው እቺ ሮ ነች ማለት ነው 2.4 ከዛ 7ን ለማግኘት በዚህ ኮለም ላይ 7 ጋር እንሄዳለን 7 ይጋ ነች በዚህ ኮለም ላይ 7 እዚህ ጋር ነች እቺ ማለት ነው 7 እዚህ ጋር ነች ማለት ነው ይሄ ማለት ነው አሁን የ2.47ን አገኘን 8ንስ ቤት እንፈልጋት እዚህ ላይው መፈለግ አንችልም ምክንያቱም የለም ማለት ነው እስከ 3 ዲጂት ከዛ ምን አደረጋ በበፊቱ ላይ እንዳልኳችሁ ለምሳሌ ይሄንን በበፊቱ ብንሰራ 2.47 ሚሊዮን 2.48 አርገን ነበር ምንሰራው በአሁኑ ግን እዚህ ላይ ተካታለች ለብቻ ማለት ነው ስለዚህ አሁን ምን ይቀረናል ማለት ነው እዚህ ጋር ለብቻው የምትቀረን አንድ አለችን ማለት ነው እሷን እንዴት አርገን እናገኛለን ያላገኘናት ማለት ነው አሁን የሰራነው እስከዚህ ያለው ነው ስለዚህ የ0.008 8 ተቀራለይ ማለት ነው ስለዚህ በዚሁ ዳይሬክሽን 2.008 ማለት ነው ብለን የዚችን እንፈልጋለን ይሄንን እየገሄደን ነው እናገኘው በዚሁ መስመር እንመጣለን ቀጥታ እንመጣና 8 ይጋነች እዚህ ጋነች ቻት እዚህ ጋ ማለት እቺ እዚች ጋ ሚን ዲፈረንስ የምትለው ሮ ኮለመን ማለት ነው የምትጠቅመን ከነጥብ ወደዛ 3 ዲጂት ኮን ካለን 2 ከሆነ እቺኛው ቢጫውን ፓርት አንጠቀማትም ማለት ነው ስለዚህ በዚሁ መስመር ላይ እንሄድና እዚህ ጋር እንደዚህ ሳይሆን የቀረችውን አሁን
የአንዱን ሰራናለ የሁለት ነጥብ ስንትን አገኘን? የሁለት ነጥብ አራት ሰባትን ይሄንን አገኘን። እንጻፈው መጀመሪያ ሁለት ነጥብ አራት ሰባትን የዚችን ፓርት ስንት አገኘን? እዚህ ጋር መተን ያገኘነው ማለት ነው። ይሄ እቺ ማለት ነው 0.3927 ማለት ነው። 0.3927 ማለት ነው። አሁን የማይቀረናል እቺ ስምንት እንዴቱ የሚለው ነው። ስለዚህ እሷን ለማግኘት ደግሞ በዚሁ መስመር ስምንት ጋር እንሄዳለን። እቺኛዋ ስምንት ሳትሆን ቢጫው ጋር ያለችው ለሶስተኛዋ ዲጂት ሌላ እቺን ቢጫው እንጠቀማለን ማለት ነው። ስለዚህ በዚሁ መስመር ስምንት ላይ እንሄዳለን። ቢጫው ጋር ያለችው ስምንት እዚህ ጋር ማለት ነው። ስምንት ቻት እዚህ ጋር ስምንት እቺ ፓርት ማለት ነው። ስንት ነች ማለት ነው? በዚህ ጋር እንደዚህ ስንመጣ 14 ነች ማለት ነው። ስለዚህ ምን እንላለን ማለት ነው? እቺኛዋ ፓርት የስምንት ስለሆነች ምንድን ነው የምናደርገው? 0.0014 ማለት ነው። 14 እነዚህ ዜሮ ዜሮዎቹ ለምን አደረግን? እነዚህ ዜሮ ዜሮ ያው የሁለት ዜሮ ሁለት የሁለትን አግኝተናል፣ የአራትን፣ የሰባትን፣ የሁለት ነጥብ አራት ሰባትን ስላገኘን የስምንት 14 ከዛ እነዚህን ሁለቱን መደመር ነው ማለት ነው የሲል ለማግኘት። ስለዚህ ሰባት ሲደመር አራት 11 ነው። አንድ አለኝ። ሁለትና አንድ ሶስት ነው። ከአንድ ጋር ከቀሪዋ ጋር አራት ማለት ነው። አራት ከዛ ይሄ ከዜሮ ጋር ስለሆነ የምደምረው 39 ይሆናል። እዚህ ጋር 0.3941 ይሆናል ማለት ነው። ስለዚህ ለሲ መልሳችን ምን ይሆናል ማለት ነው? ይሄንን መውሰድ እንችላለን። 0.3941 ብለን መናገር እንችላለን ማለት ነው። ዲሌይ ወደ ተሰጠን ስንሄድ ዲሌይ የተሰጠን ምን አልተደረገም? ይሄንን አሁን ይሄ ዲ መንቲሳ እና ካራክተሪስቲክሱ አልወጣም ማለት ነው። ስለዚህ እኛ ወተን መስራት እንችላለን። ምንድን ነው የሚለው ሎጋሪዝም ኦፍ ሲክስ ታውዘንድ ናይን ሀንድረድ ትዌንቲ ነው። ይሄ 6920 ማለት ነው። ይህንን ምን አድርገን መጻፍ እንችላለን? 6900 ዞሪ እዚህ ጋር ነጥብ የለም፣ ነጥብ ሳይሆን 6920 ማለት ምን ማለት ነው ማለት ነው። ይህን ወደ ዋን ዴሲማል ፕሌስ ብንጽፈው ምንድን ነው የሚሆነው? 6.92 ማለት 92 ታይምስ 10 ሬስ ቱ ስንት ነው? ወደዚህ የመጣ ነው 3 ነው። 1 2 3 ስለዚህ 10 ሬስ ቱ 3 ማለት ነው። ስለዚህ ይሄ ማለት ምን ማለት ነው ማለት ነው? ሎግ 6.92 ታይምስ 10 ሬስ ቱ 3 ማለት ነው። ይሄን ደግሞ በፕሮዳክት ሩል ምን አድርገን መጻፍ እንችላለን? ሎግ 6.92 ፕላስ ሎግ ቴሬስቱ ስሪ ማድረግ ይችላለሁ ማለት ነው። ቤዛቸው ቴን ነው፣ ምንም ስላልተጻፈ እዚህ ጋር ቤዙ ኮመን ሎጋሪዝም ነው ማለት ነው። ስለዚህ አሁን ምን እናደርጋለን ማለት ነው? ይሄንን ቀጥታ እዚህ ጋር እናምጣውና ከቴብል ላይ እናነበዋለን። ሎጋሪዝም ኦፍ ይሄ ማለት ምን ማለት ነው? ይሄንን እችኛዋን መስራት እንችላለን። ሎጋሪዝም ኦፍ 6.92 ፕላስ ስሪ ነው አይደል? ምክንያቱም ይሄ እዚህ ጋር ቤዙም ቴን ነው ቁጥሩም ቴን ነው። ስለዚህ ኤክስፖነንቱን ቀጥታ መውሰድ እንችላለን ማለት ነው። ስለዚህ ቺ ስሪ። ስለዚህ አሁን ይሄንን ነው ካራክተሪስቲክስ የምንለው። ይሄኛው ደግሞ መንቲሳ ነው 6.92 ማለት ነው። ስለዚህ ይህን እዚህ ጋር እናምጣውና ሎጋሪዝም ኦፍ 6.92 ፕላስ ስሪ ማለት ነው። አሁን ስሪን ኦልሬዲ ከሎጋሪዝም አወጣናት። አሁን የሚቀረን ይሄ ነው። ይሄን ደግሞ በሎጋሪዝም ቴብል እንጠቀማለን ማለት ነው፣ የዚችኛዋን ብቻ ለማግኘት። ስለዚህ እቺ ስሪ እንደነበረች ነው የምንፈልገው። አሁን የስድስት ነጥብ ዘጠኝ ሁለት ስድስት ነጥብ ዘጠኝ ሁለት ይሄ እስከ አምስት ነጥብ አራት ነው። ከዛ በዚህ በኩል ይመጣል ማለት ነው። ይህን እዚህ ጋር እንዲታይ ላጥፋና እዚህ ጋር የምንፈልገው አሁን የማንን ነው? ሎጋሪዝም ኦፍ 6.92 ፕላስ ስሪ ኦልሬዲ ተሰራች ማለት ነው። ስለዚህ የዚህን ለመፈለግ 6.92 መጀመሪያ 6.9 ጋር እንሄዳለን። ስድስት ማለት ይሄ ነው። 6.6 6.7 6.8 6.9 ማለት ይሄ ነው።
ይህቺ መስመር የዜሮ ነቻል። ይሄ በዚህ ጋር ቦታ ስላልበቃን ተቆርጦ እዚህ ጋር የመጣው ማለት ነው። ስለዚህ ዜሮ ዋን በዚህ ጋር አለ ማለት ነው። ዜሮ ዋን ቱ እያለ ማለት ነው። ስለዚህ እኛ 6.92 ቱ የጋንች የዜሮ ዋን ቱ እዚህ ጋር ማለት ነው። ስለዚህ ይሄ የዚህ ሎጋሪዝም የ6.92 ሎጋሪዝም ስንት ነው የሚሆኑ ማለት ነው? እዚህ ጋር 012 0.8401 ማለት ነው። ስለዚህ 0.8401 ማለት ነው። 01 ፕላስ 3 ኦልሬዲ ያለ ማለት ነው። ይህ ሲንደምረው ምን ይሆናል? 3.8401 ማለት ነው። ስለዚህ ይሄን እንደዚህ አድርገን መስራት እንችላለን ማለት ነው። ስለዚህ መንቲሳ እና ካራክተሪስቲክስን እንዴት እንደምናወጣ በዚሁም አንድ ኤግዛምፕል አየን ማለት ነው። እዚህ ጋር መልሶቹ እስካሁን የሰራ ናቸው፣ ደግማችሁ ማየት ትችላላችሁ። በዚህ መልኩ እንዴት እንደምንሰራ ስቴፕ ባይ ስቴፕ እዚህ ላይም አለ፣ ማየት ትችላላችሁ ማለት ነው። ወደ ኤግዛምፕል ስሪ እንሄዳለን። ይሄ ኤግዛምፕል ስሪ ምንድነው? መንቲሳ እና ካራክተሪስቲክስ እንዴት እንደምናወጣ ነው እንድናይ ነው እንድናስታውስ ማለት ነው። አሁን ዲ ላይ የሰራ ነው አይነት ጥያቄ ማለት ነው። ስለዚህ ይሄ አይደንቲፋይ ዘ መንቲሳ እንደ ካራክተሪስቲክስ ኦፍ ኢች ኦፍ ዘ ፎሎዊንግ ኮመን ሎጋሪዝም ናቸው። ቤዛቸው ኮመን ሎጋሪዝም ከተባለም ቤዙ ቴን ሆነ ማለት ነው። ስለዚህ ከኤ ነው የምንጀምረው ማለት ነው። ኤ ላይ የተሰጠንን በምናይበት ጊዜ ይሄ ዋናው ነገር መንቲሳና ካራክተሪስቲክስ ስናወጣ በዋን ዴሲማል ፕሌስ መጻፍ ማለት ነው። ስለዚህ እዚህ ነጥብ እዚህ ጋር ይመጣል ማለት ነው። ከየት ነው የምንመጣ? ይቺ ነጥብ እዚህ ነበረች፣ ወደዚህ እናመጣታለን ማለት። ስለዚህ 0.00123 ነው አደለ? ቱ ስሪ ነው። ሶ ይሄ ማለት የምናደርጋለን ይችን ነጥብ ወደዚህ እናመጣለን። ከየት? ከግራ ወደ ቀኝ የምንመጣ ከሆነ ቴን ዘ ፓወር ኦፍ ምንድን ነው የምንለው? ኔጌቲቭ ቁጥር ነው የምናደርገው ማለት ነው። ስለዚህ ምን ይሆናል ማለት ነው? 1.23 ታይምስ ቴን ሬስ ቱ ምንድን ነው የምንለው? ከዴሲማል ወደ ነምበር ነው እያመጣን ያለን፣ ሶስት ሄድን ማለት ነው ወደ ቀኝ። ስለዚህ ወደ ቀኝ ከሄድን ኔጌቲቭ ነው የምናደርገው። ቴን ዘ ፓወር ኦፍ ኔጌቲቭ ስሪ ማለት ነው። ይሄ ማለት ይሄና ይሄ እኩል ነው ማለት ነው። ሶ እዚህ ቦታ ላይ ይሄን መተካ እችላለሁ ማለት ነው። ምን ይሆናል ማለት ነው? ሎጋሪዝም ኦፍ 1.23 ታይምስ እንላለን 1.23 ታይምስ ቴን ሬስቱ ኔጌቲቭ ስሪ ማለት ነው። ይህም በፕሮዳክት ሩል መሰረት ስንሰራው ምን ይሆናል? ሎጋሪዝም ኦፍ 1.23 እዚህ ጋር ቤዙ ቴን ነው ያሉ ሲደመር ሎጋሪዝም ኦፍ ቴን ሬስቱ ማይነስ ስሪ ቤዝ ቴን ማለት ነው። ኮመን ሎጋሪዝም ስለሆነ ቤዙን አንጽፍም ማለት ነው። ስለዚህ ምን እናደርጋለን? ሎጋሪዝም ኦፍ 1.23 ማይነስ እዚህ ጋር ይሄ ማለት ምንድን ነው? እዚህ ጋር ቤዙ ቴን ነው። ሶ ይቺን ነው የምንወስደው ማለት ነው። ምክንያቱም ሎጋሪዝም ኦፍ ሎጋሪዝም ነምበሩ እና ቤዙ ከተመሳሰለ ቀጥታ ኤክስፖነንቱ መውሰድ ነው። ስለዚህ ማይነስ ስሪ ይሆናል ማለት ነው። ስለዚህ መንቲሳው ስንት ይሆናል? መንቲሳ ሎግ 1.23 ካራክተሪስቲክሱ ደግሞ ኔጌቲቭ ስሪ ይሆናል ማለት ነው። ስለዚህ በዚህ መልኩ እንደዚህ ማስቀመጥ እንችላለን ማለት ነው። እዚህ ላይ መልሱን ማየት ትችላላችሁ። በተመሳሳይ ሁኔታ ካራክተሪስቲክሱ ኔጌቲቭ ስሪ ነው፣ በዚህ መልኩ አስቀምጦ ማለት ነው። መንቲሳው ደግሞ ሎግ 1.23 ብሎ መልሷል ማለት ነው። ወደ ቢ ላይ እንሄዳለን። ቢ ላይ የተሰጠን ምንድን ነው የሚለው? ሎግ 345 ነው የሚለው። ይህንን ወደ ማለት ቁጥሩም ወደ ምን ማምጣት አለብን? መንቲሳና ካራክተሪስቲክስ ለማድረግ መንቲሳው ከአንድ እስከ ዘጠኝ መሆን አለበት ማለት ነው። አንድን አካቶ እስከ 10 መሆን አለበት። ስለዚህ ምን ማድረግ እንችላለን? ሎጋሪዝም ኦፍ 3.45 ታይምስ ቴን ሬስቱ ስንት ማለት ነው? ቴን ሬስቱ እዚህ ጋር ወደ ግራ ነው አይደል የመጣን? ወደ ግራ ከመጣን ፖዘቲቭ ነው የምናደርገው። ስለዚህ ቴን ዘ ፓወር ኦፍ ቱ ማለት ነው። ይሄ በፕሮዳክት ሩል መሰረት ምን ይሆናል ማለት ነው? ሎጋሪዝም ኦፍ 3.45 ፕላስ ሎጋሪዝም ኦፍ ቴን ሬስቱ ቱ እንላለን። ቤዙ ቴን ነው ምንም ስለሌለው ማለት ነው።
ስለዚህ ምን ሆነ ሎጋሪዝም ኦፍ 3.45 ፕላስ ይሄ እዚህ ጋር ቤዙ 10 ከሆነ ቤዛቸው እና ነምበሩ ከተመሳሰለ ቀጥታ ኤክስፖነንቱን ብቻ መውሰድ ነው ስለዚህ 2 ይሆናል ማለት ነው በዚህ መሰረት ይሄ መንቲሳው ምን ይሆናል ማለት ነው ሎጋሪዝም ኦፍ 3.45 ካራክተሪስቲክቱ ደግሞ 2 ማለት ነው ስለዚህ በዚህ መልኩ ነው የምሰሩት ማለት ነው ይሄኛውንም ወደ ሲ ላይ እንሄዳለን ከዛ በኋላ ይሄንን እንደዚህ እየሰራን ከሄድን በኋላ ግን ሎጋሪዝሙን መፈለግ እንችላለን ከቴብል ላይ ማለት ነው ሲ ላይ የተሰጠንን በምናይበት ጊዜ ምንድነው የሚለው ሎጋሪዝም ኦፍ 0.01 ነው የሚለው ይሄንንም 0.01 ማለት ምን ማለት ነው ብለናል ከዚህ በፊት 10 ሬስቱ ኔጌቲቭ 3 ማለት ነው ሬስቱ ኔጌቲቭ 2 ማለት ነው ወይም ደግሞ 0.01 ማለት ምን ማለት ነው 1 over 100 ማለት ነው አይደል 1 over 100 ማለት ደግሞ 10 to the power of 2 ማለት ነው ይሄንን ወርስ ብሮካል አድርገን ፓወሩ ኔጌቲቭ ማድረግ እንችላለን ስለዚህ ሬስቱ ኔጌቲቭ 2 ማለት ነው ሶ ይሄ ማለት ምን ይሆናል ማለት ነው ሎጋሪዝም ኦፍ 10 to the power of ኔጌቲቭ ወይም ደግሞ በዲቴል ለማየት ከፈለግን ምን እናረጋለን ሎጋ ይሄ ማለት 1 times 10 raised to 10 the power of negative 2 ማለት ይሄ ማለት ደግሞ ምን ማለት ነው ሎጋሪዝም ኦፍ 1 በፕሮዳክት ሩል ተጠቅመን ሎጋሪዝም ኦፍ 10 raised to negative 2 እንላለን ማለት ነው ሶ ይሄ n ሎጋሪዝም ኦፍ 1 ቤዙ ምንም ይሁን ምን ሁሌም 0 ነው ሶ 0 ፕላስ ይሄኛው ደግሞ ቤዙ ምንድነው 10 ነው ሶ ነምበር ከዚህ ጋር ያለው ነምበርና ቤዙ ከተመሳሰለ ቀጥታ ፓወሩን መውሰድ ስለዚህ እዚህ ጋር ኔጌቲቭ 2 እንወስዳለን ማለት ነው 0 ማይነስ ኔጌቲቭ 2 ምንድነው የሚሆነው ኔጌቲቭ 2 ስለዚህ ኔጌቲቭ 2 ይሆናል ማለት ነው መልሱም ኔጌቲቭ 2 ነው ይሄ መንቲሳው ምንድነው የሚሆነው ማለት ነው ሎግ 1 ነው ካራክተሪስቲክሱ ደግሞ ኔጌቲቭ 2 ብለን መመለስ እንችላለን ማለት ነው እዚህ ላይ ሁሉም እየተሰራ ስላለ ማየት ይችላልላችሁ እዚህ ላይ መንቲሳው ሎግ 1.23 ነው ያው ይሄንን ከሎጋሪዝም ቴብል ላይ ስናወጣው የቀድም እየሰራነው ማለት ነው 1.23ን ቀድም እዚህ ጋር ሰርተን ነበር የዚህ ሎጋሪዝም ማለት ነው ስለዚህ እሱን አመተን ስንሰራ ስንት ነው የመጣው 0.0899 የሚመጣው ስለዚህ ከኮመን ሎጋሪዝም ላይ ከቴብል ላይ እና ያለ ማለት ነው ስለዚህ መንቲሳው ይሄን ይሆናል ማለት ነው ካራክተሪስቲክ ደግሞ ይሄን ይሆናል ሌሎቹን በዚህ መሰረት መስራት ትችላላችሁ ማለት ነው ወደ ኤክሰርሳይዝ 3.14 እናልፋለን ማለት ነው አንደኛ ጥያቄ ምንድነው የሚለው ዩዝ ዘ ቴብል ኦፍ ሎጋሪዝም find the value of the following ነው የሚለው ይሄን ከቴብል ላይ እያየን ነው የምንሰራው ማለት ነው ቴብሉን ማምጣት ወደዚህ ተጠብቅብናል ስለዚህ ለምሳሌ a ላይ የተጠየቅነው ሎጋሪዝም ኦፍ 2.13 ነው a ላይ የተጠየቅነው ማለት ነው ስለዚህ ይሄንን ከቴብል ላይ ለማየት ቀጥታ ቴብሉ እዚህ ጋር አላችሁ እዚህ ጋር እስከ 1.4 ድረስ አለ ይሄኛው ፓርት ደግሞ ከ5.5 እስከ 9.9 አለ ስለዚህ ቺን ዋን ቴብል ነው ማለት ነው እኛ የምንጠቀመው ስለዚህ 2 ፖይንት መጀመሪያ የምትሄዱት ቺን ነው የምታገኙት ሮ ላይ ማለት 2.1 ጋር እንሄዳለን 2.1 ማለት እቺ ፓርት ማለት ነው እዚህ ጋር በደንብ የማይታያችሁ ከሆነ ይሄ ማለት ነው 2.1 ማለት እቺ ፖይንቷ እዚህ ጋር በደም ስለማታይ ነው እንጂ 2.1 ነው ማለት ነው ከዛ 2.1 ከዛ ቀጥሎ ያለው 3 ለማግኘት በዚሁ መስመር ላይ 3 ጋር እንሄዳለን ማለት ነው እዚህ ጋር 3 ማለት እቺ ማለት ነው ስለዚህ እነዚህ ሁለቱ የሚገናኙ በፓርት እቺ ማለት ነው ስለዚህ 2.13 ማለት እዚህ ጋር ማለት ነው ይሄ ነው ማለት ነው ማለት ስለዚህ ይሄ ከ0 ፖይንት ነው ፖይንቷን አልጻፋትም እንጂ እዚህ ጋር ፖይንት አለች ቦታ ለመቆጠብ ነው ብያችኋለሁ ቀደም ስለዚህ የዚህ ሎጋሪዝም ምን ይሆናል ማለት ነው 0.32 84 ይሆናል ማለት ነው ስለዚህ እዚህ ጋር የዚህ ሎጋሪዝም ምን ብለን መመለስ እንችላለን ማለት ነው እቺን ነው ማለት ነው ምን መልስ
لذي 0.3284 يهون المالت نولا إيمال ساتشن بيلا يتسطن دمو من دنو ميلا بيلا يتسطن إيه لوغاريزم أوف لوغاريزم أوف 2.99 نو 2.99 نيتسطن إنم تيبل لاي نمني تيبل لاي نيت ندمني أهون باي ينو مسارت 2.9 نو مجمبر يعمل فالغا وزيغا 2.1 على 2.2 2.3 2.4 2.9 إيه مالتنو 2.9 إيه زيغا لا كازا 99 نو ميلو لازي بزي بكل 9 إيه كاني زي إيمج عرشاو لاي مالتنو إيشي نوان بيش آيال لشون مالتنو بوهالا example سلالة سنسارا نيتالن كازيغا كاتلو ليلا decimal place كالا مالتنو لمسالي لوك 2.998 billion አሁን እቺን ሶስተኛ ካለን እቺኛው ነው እንጠቀመው ማለት ነው ያው እስከ 4 ከሆነ ግዴታ ማጠጋጋት አለብን ስለዚህ ይሄ 2.999 ነው ማለት ነው 2.9 ይሄ ነው 9ን እዚች ላይ መጨረሻ ላይ እቺ ማለት ነው ስለዚህ ስንት ነው ማለት ነው እቺ ማለት ነው እቺ ፓርት ማለት ነው 0.04757 ማለት ነው ስለዚህ ለቢ መልሳችን 4757 ብለን መመለስ እንችላለን ማለት ነው ወደ ሲ ላይ የተሰጠን ደግሞ ስንል log of 6.3 ነው የተሰጠን ማለት ነው ይሄንን ስንል ያው እዚህ ጋር ምን ማለት ነው log 6.3 ሲሰጣን እዚህ ጋር 0 እንዳለ መጻፍ እንችላለን ማለት ነው። ምክንያቱም 0.3 ብንባልና 0.300 እዚህ ጋር 100 ብንጨምር ያው ነው ከነጥብ ወደዛ 0 አግልግሎት የለውም ማለት ነው። ስለዚህ 0.30 እንጨምርበትና 2 ዲጂት እንዲሆን ከነጥብ ቀጥሎ ያለው እንሰራለን ማለት ነው። ስለዚህ የ2 የ6. ስሪን ሎጋሪዝም ከቴብል ላይ እናያለን ቴብሉን እናምጣና አሁን ቴብላችን ይሄ ነው 6.3 በዚህኛው ፓርት እስከ ስንት ነው ብያቸዋለሁ 5.1 5.2 እስከ 5.4 ነው እኛ 6 ስለሆነ እዚህኛው ፓርት ላይ መግባት አለብን ስለዚህ 6.3 ማለት እቺ ማለት 6.3 ዘን 0 ማለት ነው እዚህ ጋር ስለሌለው ያው 0 እንጨምራለን ብያለሁ 0 እንጨምራለን ቁጥሩ አንድ አይነት ነው ማለት ነው የሚወኩል ነው የሚሆነው ስለዚህ ይሄ ምን ይሆናል ማለት ነው መልሳችን እቺ ፓርት የ0 ፓርት ነው ብያለሁ የመጀመሪያው 0 ከዛ 1 2 ይያለ ነው የሚሄደው ስለዚህ እቺ ነው ማለት ነው መልሳችን እዚህ ጋር ማለት ነው 6.30 ሶ ስንት ይሆናል ማለት ነው 7993 ማለት ነው ስለዚህ ለሲ መልሳችን ምን ይሆናል ማለት ነው 0.7993 ማለት ነው ይሄን ይሆናል ማለት ነው በዚህ መልኩ መስራት ትችላላችሁ ቴብል ላይ ያያችሁ ማለት ነው ወደ ዲ ላይ ስንሄድ ዲ ላይ ተሰጠን ያያችሁ ከዲሲማል ቀጥሎ ስንት ዲጂት አለ 3 ዲጂት ነው ያለው ስለዚህ ይሄንን እንዴት እንደምናይ ያ ቢጫ ላይ ያለችውን ቴብሉ ላይ እሷን እንጠቀማለን ማለት ነው ስለዚህ ዲ ላይ ምንድነው የሚለው log 6.34 5 ነው ሚሊዮን ማለት ነው ይሄንን ቴብሉን እናመጣለን ምንድነው እዚህ ጋር መጀመሪያ የቱን ነው የምንሰራው ሁለቱን 6.34 እንሰራለን መጀመሪያ እዚችን ሎግ እንሰራለን ስለዚህ እሱን እንሰራ 3 ዲጂት ከነጥብ ወደዛ 3 ዲጂት ከሆነብን በሁለት ፓርት ከፋፍለን ነው የምንሰራው ማለት ነው መጀመሪያ 6.34 እንሰራለን ስለዚህ መጀመሪያ 6.34 6.3 ማለት እቺ ማለት ነው 34 ደግሞ 4 ላይ እንሄዳለን በዚሁ ዳይሬክሽን 4 ላይ ይሄ ማለት እዚህ ጋር 0 1 2 3 አራተኛው ማለት ይሄ ማለት ነው ያው በዚህ ዳይሬክሽን እዚህኛው ላይ እንመጣለን ማለት ነው እዚህ ጋር 0 ነው 1 2 3 4 4 ማለት ይሄ ማለት ነው ስለዚህ መጀመሪያ የዚችን እንሰራ እቺን አምስታው ለብቻ ነው እንሰራት ማለት ነው ሶስተኛ ዲጂት ሲመጣ በእነዚህ በቢጫዎቹ ነው እንጠቀመው ስለዚህ መጀመሪያ የነዚህን 6.34ን ስንት አገኘን እዚህ ጋር እቺ ማለት ነው 80
1 ማለት ነው። ስለዚህ 0.8080 21 ማለት ነው 21። ከዛ የምን ይቀርናል ማለት ነው እዚሁ ጋር 6.345 እቺ የ5ን በዚሁ ቀጥታ ሄደን ነው እናገኛት። ስለዚህ በዚህ ጋር እንደዚህ እንመጣለን 5 ጋር እንሄዳለን ማለት ነው። በዚህ በቢጫው እነዚህ ቢጫዎቹ ለብቻ 1 2 3 4 5 6 7 ይያሉ አላቸው ማለት ነው ይራሳቸው። እዚህ ጋር ነው እዚህ ጋር 1 2 3 4 5 6 7 8 9 አላቸው እስከ 9 ድረስ። እቺ ያው ቁራጭ ስለሆነ ከዚህ ጋር በዚህ ጋር የምትገጠም ስለሆነ ነው ቁጥሩ የሌለው። ስለዚህ እነዚህን ለብቻ ነው ያለ። ስለዚህ የዚችን የአምስትን አሁን ከማ በዚህ ሮ ላይ ነው የምንሄደው 6.3 በሚለው ሮ ላይ 6.3 በሱ ሮ ላይ ስንሄድ ስንት ላይ ነው? 5 ላይ። 5 ማለት የቢጫዋን 5 ማለት ነው። ስለዚህ በዚህ የቢጫ 5 የጋነች እዚህ ጋር 1 2 3 4 5 ስለዚህ በዚህ ጋር ከቢጫው ላይ እንቆጥራለን ማለት ነው። ስለዚህ በዚህ መተን እቺ 1 2 3 4 5 አምስተኛው ማለት እቺ ነች። ስለዚህ ስንት ማለት ነው? 3 ማለት ነው። ስለዚህ ምን ሆነ ማለት ነው? 0.0 አሁን የ3ን አግኝተናል የ4ንም አግኝተናል። ስለዚህ 0 ስንት ነች ማለት ነው? እቺ 3 ነች። ስለዚህ 0 3 ማለት ነው። ከዛ ይሄንን ሁለቱን መደመር ማለት ነው። ስለዚህ ይሄንን እንደምራለን ማለት ነው። ወደ ስንደምር 1 እና 3 4 ነው። 2 እና 0 2 ነው። 0 እና 0 0 ነው። 8 እና 0 8 ነው። 0 እና 0 0 ነው። ስለዚህ 0.8024 ብለን እንደዚህ እንፈልጋለን ማለት ነው። 3 ዲጂት ሲሆን ሌላ ተጨማሪ ሌላ ቴብልም እንደ አዲሽናል እንጠቀማለን ያልኳችሁ ቅድም ለዚህ ነው። በዚህ መልኩ መስራት ትችላላችሁ። ከዲ ቀጥሎ ኢ ነው። ኢ ደግሞ እዚህ ጋር ስለሆነ ይሄ ማለት ነው የ0.28 ነው የምናየው። ይሄ ቴብል ላይ ያለን ከስንት እስከ ስንት ነው ያለው? ከአንድ እስከ 9 ባለ ውስጥ ነው። ፍሮም 1 ቱ 10 ማለት ነው። ፍሮም 1 ቱ 10 አንድን ያጠቃልላል፣ 10ን አያጠቃልልም። እዚህ ውስጥ ያለው ነው። ኢ ላይ ግን የተሰጠን አሁን ከአንድ በታይ ነው። ስለዚህ በቴብል ለመስራት ይህንን መጀመሪያ ምን ማድረግ አለብን? መንቲሳና ካራክተሪስቲክሱን ማውጣት አለብን ማለት ነው። ስለዚህ ይህንን ምን ማድረግ እችላለሁ ማለት ነው? ሎጋሪዝም ኦፍ ይሄ 0.2 ነው ማለት እቺ ነጥብ እዚህ ያመጣታለሁ። ስለዚህ 2.8 አደርገዋለሁ ማለት ነው። ፕላስ ወይም ደግሞ ታይምስ እንበለው ስቴፕ ባይ ስቴፕ ለመስራት። ስለዚህ ታይምስ 10 ሬስቱ ስንት ማለት ነው? 1 ማለት ነው። ምክንያቱም ወደዚህ አንድ መጥቼ ኔጌቲቭ 1 ማለት ነው። ወደ ቀኝ ስለመጣው ኔጌቲቭ ማድረግ አለብኝ። ሶ ይሄ በፕሮዳክት ሩል ተጠቅመን ይህንን ለየብቻ መተንተን እንችላለን። ስለዚህ ሎጋሪዝም ኦፍ 2.8 ፕላስ እዚህ ጋር ሲባዛ ከሆነ ሲደመር ነው የምናደርገው ብለን ነው። ስለዚህ ሎጋሪዝም ኦፍ 10 ሬዝ ቱ ኔጌቲቭ 1 ማለት ነው። ስለዚህ ይሄ ምን ይሆናል? ሎጋሪዝም ኦፍ 2.8 እዚህ ጋር ሎጋሪዝም ኦፍ 10 ሬዝ ቱ ኔጌቲቭ 1 ቤዙ እዚህ ጋር ኮመን ሎጋሪዝም ስለሆነ 10 ነው ማለት ነው። ስለዚህ ኔጌቲቭ 1 ቀጥታ መውሰድ እንችላለን፣ ቤዙና ነምበሩ ከተመሳሰለ። ስለዚህ ኔጌቲቭ 1 ይሄ አሁን ካራክተሪስቲክስ ይባላል። የዚህ ቫልዩ ደግሞ ሎጋሪዝም ኦፍ 2.8 ደግሞ ምን ይባላል? መንቲሳ ነው የሚባለው። ስለዚህ የመንቲሳው ከምን ላይ እናያለን ማለት ነው? ከቴብል ላይ። ስለዚህ አሁን ሎጋሪዝም ኦፍ 2.8 ነው ማለት ነው የምናየው። መጀመሪያ 2.8 ጋር እንመጣለን። 2.8 ማለት ይቺ ነች። 2.8 ስንት ማለት ነው? 2. እዚህ ጋር 2.8 ብቻ ነው። ስለዚህ 2.80 ማለት ነው። 2.80 ስለዚህ 0.4472 ማለት ነው። ስለዚህ ምን ይሆናል? የዚህ 0.4442 ሲቀነስ 1 ይሄ መንቲሳ እንለዋለን፣ ዴሲማል ፓርቱ ማለት ነው። ይሄኛው ደግሞ ካራክተሪስቲክስ ማለት ነው። ስለዚህ ይህንን ስንቀንሰው ምን እናገኛለን? ኔጌቲቭ ቁጥር ነው የምናገኘው። ስለዚህ ይህንን ስንቀንሰው ከ0.472 ላይ 1 ስንቀንስ ስንት እናገኛለን? ኔጌቲቭ 0.5528። ስለዚህ
ምንድነው ማለት ነው? ሎጋሪዝም ኦፍ ዴሲማል ወይ ከሎጋሪዝም ኦፍ ሌስ ዛን ዋን ከሆነ ሁሌም ኔጌቲቭ ነው የምናገኘው። ማለት ይሄ ማለት ምን ማለት ነው? ሎጋሪዝም ኦፍ ለምሳሌ 0.9 ሊሆን ይችላል። ይኸው ከአንድ በታይ ነው። ከአንድ ያነሰ ከሆነ ሁሌም ኔጌቲቭ እንደምናገኝ ማወቅ አለብን ማለት ነው። ይህን በዚህ መልኩ ካየን ወደ ጂ ላይ እንሄዳለን። ጂ ላይ የተሰጠን ወደ ኢፍ ማለት ነው ይሄ ነው። ይሄ ኦልሞስት ወደ አንድ ወደ አስር የተጠጋ ማለት ነው። ቴብላችን ላይ ያለው እስከዚህ ድረስ ብቻ ነው። ስለዚህ ይህንን ለመስራት ምንድን ነው የምናደርገው? 9.99 ነው የሚለው። ይህንንም ቴብል ላይ እናገኘዋለን። ቴብል ላይ የምናገኘው እስከ ስንት ነው ያለው? ከአንድ እስከ አስር ድረስ። አንድን አጠቃሉ አስርን ግን አያጠቃልልም ማለት። ስለዚህ ሎጋሪዝም ኦፍ 9.99 ማለት ነው። ይኸውም ከዚህ በላይ ወይ ደግሞ በታች ከዜሮ በታች ወይ ደግሞ ከአስር በላይ ከሆነ ወደ ምን እናመጣዋለን? መንቲሳውን ወደ ኋላ ምትን ካራክተሪስቲክስ እንፈጥርለታለን ማለት ነው። ስለዚህ ይህንን ከቴብል ላይ ለማየት ምንድን ነው የምናደርገው? ቴብል ላይ እንመጣና 9.99 ይሄ ዘጠኝ ማለት እዚህኛው ፓርት ላይ ነው። 9.9 እዚህ ጋር ነው ይሄ ማለት ነው። 9.99 ከዛ እዚህ ጋር በዚሁ መስመር ላይ ዘጠኝ ጋር እንሄዳለን። እዚህ አካባቢ ማለት ነው። እዚህ ጋር 9.99 ማለት ነው። ስለዚህ ስንት ይመጣል? ስለዚህ የዚህ ሎጋሪዝም ኦፍ 9.99ን እዚህ ቴብል ላይ ስናየው ስንት ይመጣል ማለት ነው? 0.9996 አካባቢ ነው የሚመጣው። እንደዚህ እያለ በጣም 999 ብናደርገው ደግሞ ወደ አንድ እየተጠጋ ይመጣል ማለት ነው። ኦልሞስት ይሄ ራሱ አንድ ማለት ነው። ለዛ ነው ሎጋሪዝም ኦፍ ቴን ወደ ቴን ባደረግነው ቁጥር እዚህ ጋር 9.9 አልገን እዚህ ጋር 10 ብናደርግ አንድ የሚመጣው ማለት ነው። በዚህ መልኩ መስራት ትችላላችሁ ማለት ነው። ወደ ጂ ላይ ስንሄድ ጂ ላይ የተሰጠንን 0.0008 ነው የሚለው። ይሄ 0.0000040 እና ከዛ 8 ይሄ ማለት ምን አድርገን መጻፍ እንችላለን? ይሄ ከነጥብ ወደዛ 40 ነው ያለን። ቴብል ላይ ደግሞ የምናገኘው ከአንድ እስከ 9 ያሉ ቁጥሮችን ብቻ ነው። ከአንድ እስከ 10 ያሉ ማለት ነው። አንድን ያጠቃልል 10ን ሳያጠቃልል ማለት ነው። ስለዚህ ይህን አሁን ቴብል ላይ እንፈልግ ብንል ከዜሮ በታች ነው አይደለ? ከአንድ በታች ነው። ስለዚህ ከአንድ በታች ያሉትን ደግሞ ቴብል ላይ ማየት አንችልም። ቴብል ላይ እንድናይ ይሄንን ወደ ምን መቀየር አለብን? ወደዚህ ቢያንስ ቀይረን እንሰራለን ማለት ነው። ይሄ ማለት ከማጋ እኩል ነው። 8 ሲባዛ ቴን ሬስቱ ስንትን? ይሄን ወደዚህ 1 2 እዚህ ጋር 3 4 5 ማለት ነው። ስለዚህ ከነጥቡን የተወሰኑ እዚህ ጋር ዴሲማልን ወደ ሲግኒፊካንት ዩኒት ስንቀይር ኔጌቲቭ ነው ፓወሩ የሚሆነው። ስለዚህ ዘ ፓወር ኦፍ ኔጌቲቭ 5 ማለት ነው። ይህን ብናበዛው ይህንን ነው የሚሰጠን ማለት ነው። ስለዚህ ይህንን ምን ብለን መጻፍ እንችላለን ማለት ነው? ሎጋሪዝም ኦፍ ይሄ ከማ ጋር እኩል ነው አለን? 8 ታይምስ ቴን ሬስቱ ኔጌቲቭ 5 ጋር እኩል ነው ማለት ነው። ስለዚህ 8 ታይምስ ቴን ሬስቱ ኔጌቲቭ 5 ማለት ነው። አሁን አያቸዋል። ይቺ 8 ለብቻ መፈለግ እንችላለን ማለት ነው። ስለዚህ ምን ይሆናል ማለት ነው? ይሄ በፕሮዳክት ሩል ስንሰራው ሎግ 8 ቤዛቸው ያው እዚህ ጋር ምንም ስለሌለ ቴን ነው ብለን ነው የምንሄደው። ስለዚህ ሎግ 8 ሎግ 8 ይሄ ምን ይሆናል? ሎጋሪዝም ኦፍ ቴን ሬስቱ ኔጌቲቭ 5 ማለት ነው። ስለዚህ ይሄኛው መንቲሳ ነው ማለት ነው። ሎጋሪዝም ኦፍ 8 ማይነስ ይሄ ሎጋሪዝም ኦፍ ቴን ሬስቱ ኔጌቲቭ 5 ማለት እዚህ ጋር ቤዙ ቴን ስለሆነ ይሄ ቀጥታ ኤክስፖነንቱ መውሰድ ነው። ስለዚህ 5 ይሆናል ማለት ነው። ስለዚህ መንቲሳው ኔጌቲቭ 5 ከዛ የዚችን ነው ማናቀዋ ሎጋሪዝም ኦፍ 8 ቱ ቤዝ 10 ማለት ነው። እቺ 8ን እሱን ለማግኘት ቴብል ላይ እንሄዳለን ማለት ነው። ቴብል ላይ እንሄዳለን። ስለዚህ የ8ን ከቴብል እናገኛለን ማለት ነው። 8 ማለት እቺ ነው። ይሄ ማለት 8 ማለት ምን ማለት ነው? 8 ማለት 8 ከማጋ እኩል ነው 8.00 ማድረግ እንችላለን ማለት ነው። ቴብል ለመስራት እንደሚመቸን ማለት ነው።
ከነጥብ ወደዛ ዜሮ ብንጨምር ምንም ቁጥሩ ላይ ልዩነት አያመጣም ብለናል። ስለዚህ ይሄ ምን ይሆናል ማለት ነው? 8.0 ከዛ 0 ስንት ይሆናል? ይሄ ማለት ነው ስንት ይሆናል ማለት ነው? 0.9 0.9031 ማይነስ 5 ማለት ነው። ይህንን ስንቀንስ ስንት እናገኛለን ማለት ነው? ስለዚህ ይሄ ከ0.9031 ላይ 5 ስንቀንስ ስንት ነው የሚሆነው? ኔጌቲቭ 4.0 ፖይንት እዚህ ጋር ላይ 0.969 ነው የሚሆነው ማለት ነው። ስለዚህ መልሳችን ለጂ ይሄን ይሆናል ማለት ነው። በዚህ መልኩ መስራት ትችላላችሁ። ወደ መጨረሻው ጥያቄ ነው የምንሄደው። ሎግ ኦፍ 400 ነው የሚለን። ሎግ ኦፍ 400 ይህንን አሁንም ወደ መንቲሳና ካራክተሪስቲክሱን ማውጣት አለብን። 400 ማለት ምን ማለት እንችላለን? 400 400 ማለት 400 ማለት ምንድን ነው? 4 ታይምስ 10 ሬዝ ቱ 2 ማለት እንችላለን ማለት ነው። ስለዚህ ይህንን ሎጋሪዝም ኦፍ 4 ታይምስ 10 ሬዝ ቱ 2 ወይ ደግሞ 400 ሲባዛ 100 ማለት ነው። ስለዚህ ይህንን እዚህ ጋር በሎጋሪዝም ሎ ፕሮዳክት ሎ መሰረት ማለት ነው ምን ማድረግ እንችላለን? ወደ ምን መቀየር እንችላለን? ሎጋሪዝም ኦፍ 4 ፕላስ ሎጋሪዝም ኦፍ 10 ሬዝ ቱ 2 ማለት እንችላለን። ይሄ ሎጋሪዝም ኦፍ 4 በትካቴብል ላይ ነው የምናየው። ከዛ ሎጋሪዝም ኦፍ 10 ዘ ፓወር ኦፍ 2 እዚህ ጋር 10 አለ ማለት ነው ባይ ዲፎልት። ስለዚህ ሎጋሪዝም ኦፍ 10 ዘ ፓወር ኦፍ 2 ቤዝ 10 ማለት ይችን ሁለትን ብቻ መውሰድ ነው፣ ምክንያቱም ይሄና ይሄ ከተስለ ተመሳሰለ። ስለዚህ ፕላስ 2 እንላለን ማለት ነው። ከዛ ሎጋሪዝም ኦፍ 4ን ከምን ላይ እናየዋለን? 4 ማለት ምን ማለት ነው? 4.00 ጋራ እኩል። ስለዚህ ከቴብል ላይ ስናየው 4.00 ማለት ነው። 4.00 ማለት የት ጋ ነው የምናገኘው? 4.00 4 ማለት እዚህ ጋ ነው የሚጀምረው። 4.00 ስንት ማለት ነው? 0.6021 ማለት ነው። ስለዚህ 0.6021 ፕላስ 2 ማለት ነው። ይህንን ስንደምረው ምን ይሆናል? 2.6021 ማለት ነው። ስለዚህ ለኤች መልሳችን 2.6021 ይሆናል ማለት ነው። እሺ ሁለተኛ ጥያቄ ምንድን ነው የሚለው? ወደ ሁለተኛው ጥያቄ እናልፋለን። አይደንቲፋይ ዘ ካራክተሪስቲክስ ኢን ዘ ሜንቲሳ ኦፍ ዘ ፎሎዊንግ ሎጋሪዝም ኦፍ ኢች ኦፍ ዘ ፎሎዊንግ ነው የሚለን። እዚህ ጋር መንቲሳውን እና ካራክተሪስቲክሱን እንድናውጣ ነው። መንቲሳ እና ካራክተሪስቲክስ ለማውጣት ምንድን ነው ያለው? የሆነ ሎጋሪዝም ኦፍ እዚህ ጋር ኤም ታይምስ ቴን ሬስቱ እንደዚህ ተደርጎ ይሰጠናል። ይህ ቤዙ ቴን እንደሆነ ይታወቃል፣ ምንም ከሌለው ማለት ነው። ስለዚህ ይሄንን ምን እናደርጋለን? ሎጋሪዝም ኦፍ ኤም ፕላስ ሎጋሪዝም ኦፍ ቴን ሬስቱ ሲ ማለት እንችላለን። ከዛ ሎጋሪዝም ኦፍ ኤም ይሄ ሎጋሪዝም ኦፍ ቴን ዘ ፓወር ኦፍ ሲ ቱ ቤዝ ቴን ነው አይደል? ስለዚህ ሲ ትሆናለች ማለት ነው። ፕላስ ይቺ ሲ ምንድነች ማለት ነው? ሲ ካራክተሪስቲክስ ነች። ይቺኛው ደግሞ መንቲሳ። የዚችን ቫሊዩ ከምን ላይ ነው የምናየው? ከቴብል ላይ ነው የምናየው ማለት ነው። ስለዚህ ከኤ ላይ ስንጀምር ኤ ላይ የተሰጠን ምንድን ነው የሚለው? 0.005 ይሄንን ስናደርግ ምንድን ነው የምናደርገው? አሁን የምንጽፈው በኤም ታይምስ ቴን ሬስቱ የሆነ ቁጥር ነው የምናደርገው ማለት ነው። ይቺ ኤም ግን የምንወስዳት አንድና ስንት መሀል መሆን ያለበት? አንድና አስር መሀል ነው። አስርን አያካትትም፣ አንድን ግን ያካትታል። እዚህ ውስጥ ነው የሚሆን። ስለዚህ ይሄንን ምን ማድረግ አለብን ማለት ነው? ኤም ማለት ከነጥብ በፊት ያለችው ነች። ስለዚህ የምናደርጋለን ማለት ነው 5.03 ይሆናል ማለት ነው። ይሄ ታይምስ ቴን ሬስቱ ከዚህ ነጥቡን እዚህ ጋር የነበረችው ነጥብ ወደ ቀኝ አመጣ ነው ማለት። ወደ ቀኝ ካመጣ ፓወሩ ኔጌቲቭ ነው የሚሆነው ከግራ ወደ ቀኝ፣ ወይ ደግሞ ዴሲማል ነበር ከሆነ ቴን ሬስቱ የምንለው ቁጥሩ ማለት ነው ኤክስፖነንቱ ኔጌቲቭ ነው የሚሆነው። ስለዚህ 0.005 0.00503
እዚህ መልኩ ስንጽፈው እቺ ነጥብ እዚህ ጋር ስላመጣናት ስንትን የመጣ ነው? አንድ ሁለት ሶስት ሶስት ቁጥር ዘለን የመጣ ነው። ስለዚህ ቴሬስቱ ኔጌቲቭ ስንት ማለት አለብን? ስሪ ማለት ነው። ስለዚህ አሁን ካራክተሪስቲክሱን የምንወስደው የአስርን ፓወር ቀጥታ መውሰድ ነው ማለት ነው። ምክንያቱም ሎጋሪዝም ኦፍ ቴን ሬስቱ ኔጌቲቭ ስሪ ማለት ስንት ስለሆነ ኔጌቲቭ ስሪ ማለት ስለሆነ ስለዚህ የምናደርጋለን ማለት ነው። ይሄ ማለት ባል ወደ ሎጋሪዝም ቀይረን ስንጽፈው 5.03 ታይምስ 10 ሬስቱ ኔጌቲቭ ስሪ ነው። ሶ ይሄ ማለት ደግሞ ምን ማለት ይችላል? በሎው ኦፍ ሎጋሪዝም ፕሮዳክት ሎው ኦፍ ሎጋሪዝም ላይ ባየን መልኩ እዚህ ጋር ሲባዛ ከሆነ ሲደመር አድርገን መተንተን እንችላለን። ስለዚህ ሎጋሪዝም ኦፍ 5.603 ነው። 6 ትመስላለች፣ ይቺ 0 ነች። 03 ፕላስ ሎጋሪዝም ኦፍ 10 ሬስቱ ኔጌቲቭ 3 ማለት ነው። ከዛ ይሄ ሎጋሪዝም ኦፍ 5.03 ማይነስ ሎጋሪዝም ኦፍ 10 ሬስቱ ኔጌቲቭ 3 2 ቤዝ 10 ማለት ኔጌቲቭ 3ን ቀጥታ መውሰድ ነው። ስለዚህ እቺ አሁን ምንድን ይመስል ነው? ካራክተሪስቲክስ ነው። ይሄ ደግሞ መንቲሳ ማለት ነው። ከፈለጋችሁ ይህንን ከቴብል ላይ ማየት እንችላለን ማለት ነው። የቱን ሎጋሪዝም ኦፍ 5.05 የሚለው ማለት ነው። 5.05.0 ማለት እች 5.05 ይችን 5 ማለት ደግሞ እዚህ አካባቢ እዚህ ጋር ማለት ነው። እችን ስንት ማለት ነው? 0.7033 ስለዚህ ይህንን ወስደን እዚህ ጋር መንቲሳው ይሄ ነው ብለን መናገርም እንችላለን ማለት ነው። ስለዚህ በዚህ መልኩ ይሄ መንቲሳ ነው ማለት ነው። ሎጋሪ ይሄ መንቲሳ፣ ይሄኛው ደግሞ ካራክተሪስቲክስ ማለት ነው። ስለዚህ ይሄ ኤም ነው፣ ይሄ ደግሞ ሲ ካራክተሪስቲክስ ማለት ነው። ወደ ቢ ላይ ስንሄድ ቢ ላይ የተሰጠን ይሄ ነው። ምንድን ነው የሚለው? ቢ ላይ 0.25 ማለት ነው። ይሄ ማለት ምን አድርገን መጻፍ እንችላለን? 2.5 ታይምስ 10 ሬስቱ ኔጌቲቭ ዋን አድርገን መጻፍ እንችላለን። ስለዚህ አሁን ይሄን የዚህን ፓወር ነው ቀጥታ ካራክተሪስቲክስ ብለን የምንወስደው። ስለዚህ ይሄኛው ሎጋሪዝም ኦፍ 2.5 ይሄ ምንድን ነው? ማንቲሳ ነው። ማንቲሳ ይችኛው ደግሞ የዚህ ፓወሩ ኔጌቲቭ ዋን፣ ኔጌቲቭ ዋን ደግሞ ካራክተሪስቲክስ ካራክተሪስቲክስ ብለን መናገር እንችላለን ማለት ነው። ወደ ሲ ላይ ስንሄድ 302 ነው የተሰጠን። ይህንንም መንቲሳውን ቢያንስ አንድ እና ዘጠኝ አስር መሀል ማምጣት ያለብን። ስለዚህ የምን ይሆናል ማለት ነው? 3.02 ታይምስ 10 ሬዝ ቱ ፖዘቲቭ ነው። አሁን ነጥብ እዚህ ጋር ነበረች አይደል ያለችው? እዚህ ጋር ነጥብ 00 ማለት ነው። ይህን ወደዚህ ወደ ግራ ነው የመጣ ነው ማለት ነው። ወደ ግራ ከመጣን ፖዘቲቭ ነው የምናደርገው። ስለዚህ ቴን ሬስቱ ቱ ይሆናል ማለት ነው። አሁን መንቲሳችን ምን ይሆናል? ሎግ ኦፍ 3.02 ይሄ መንቲሳ ማለት ነው። ኤም ነው መንቲሳ እንለዋለን። ቴን ሬስቱ ቱ ማለት ደግሞ ይሄንን ሎጋሪዝሙ ስናስገባው ቱ ነው የምናገኘው። ስለዚህ እቺ ቱ ምንድን ነው ማለት ነው? ካራክተሪስቲክስ በሲ እንወክላታለን። ካራክተር ወደ ዲ ላይ ስንሄድ ዲ ላይ የተሰጠን አንድ ስምንተኛ ነው። አንድ ስምንተኛ ማለት አንድን ለስምንት እናካፍለዋለን ማለት ነው። መጀመሪያ አንድን ለስምንት ስናካፍል ምንድን ነው የምናገኘው? 0.125 ነው። ስለዚህ ይሄ ከማጋ እኩል ነው ማለት ነው። ስናካፍለው 0.125 ማለት ነው። ይህንን ደግሞ መልሰን ወደ ምን እንቀይረዋለን? እዚህ ጋር ከነጥብ በፊት ያለችው አንድና አስር መሀል መሆን አለባት ብለናል። ስለዚህ 1.25 ሲባዛ ቴን ሬስቱ ስንት ማለት ነው? ይህ ማለት ነው ቴን ሬስቱ ኔጌቲቭ ዋን ማለት ነው። ከዛ በኋላ ምን እናደርጋለን? ሎግ ኦፍ 1.25 ይሄ መንቲሳ ማለት ነው። ይሄ መንቲሳ ነው። ቴን ዘ ፓወር ኦፍ ኔጌቲቭ ዋን ይሄ ሎጋሪዝሙ ስናስገባው ኔጌቲቭ ዋን ነው የምናገኘው። እቺ ኔጌቲቭ ዋን ካራክተሪስቲክስ ነች ማለት ነው። ስለዚህ ዲንም በዚህ መልኩ መስራት ትችላላችሁ። ኢ ላይ የተሰጠን ኦልሬዲ ተሰርቶ ነው የተሰጠን 4.4 ምንም የምንሰራው ነገር የለም። ከዛ ምንድን ነው የምናደርገው? ቀጥታ ይሄ
من ማድረግ ይችላል 10 ዘ ፓወር ኦፍ 0 ማለት ነው። ምክንያቱም 10 ዘ ፓወር ኦፍ 0 ማለት 1 ነው። 1 ታይምስ ኤኒ ነምበር ኤኒ ነምበር ነው የሚሰጠን። ስለዚህ ይሄ ምን ይሆናል ማለት ነው? ይሄ ሎግ 4.4 ይሄ ማንቲሳ ማለት ነው። ይሄ ማንቲሳ ማለት ነው ማንቲሳ ነው። ሙሉን ጻፉት እናንተ ማንቲሳ ብላችሁ ማለት ነው። ማንቲሳ ይሆናል ማንቲሳ እንደዚህ ማለት ነው። ዘ ካራክተሪስቲክሱ ደግሞ ምንድነው? ካራክተር ካራክተር ስቲክስ ሱ ደግሞ ስንት ነው? 0 ማለት ነው። 10 ዘ ፓወር ኦፍ 0 ፓወሩን ነው የሚወስደው ብለናል። ወደ 9ኛ ወደ ኤፍ ላይ ስንሄድ 9 ነው 9.00 ማለት ነው። ይሄ ምን የለው አይኛውም ካራክተሪስቲክስ የለው። ምክንያቱም ከ9 10 እና 1 ማለት ስለሆነ ቀጥታ ማንቲሳ ብቻ ነው ያለው ማለት። ስለዚህ ማንቲሳው ምን ይሆናል ማለት ነው? ማንቲሳ ኤም ምን ይሆናል? ሎጋሪዝም ኦፍ 9 ማለት ነው። ሎጋሪዝም ኦፍ 9 ይሄንን ከቴብል ላይ ታችሁ የዚህን ሎጋሪዝም ኦፍ 9ን ጽፋችሁ ማሳየት ይችላልላችሁ። ከፈለጋችሁ እንደዚሁ ማስቀመጥ ይችላልላችሁ። 9 ማለት ምን ማለት ነው? 9 ታይምስ 10 ሬስቱ 0 ማለት ነው። ስለዚህ ካራክተሪስቲክሱ እቺን ነው የምንወስደው። ስለዚህ ካራክተሪስቲክሱ ደግሞ ምን ይሆናል ማለት ነው? ካራክተሪስቲክሱ 0 ማለት ነው። ስለዚህ ኤፍን በዚህ መልኩ ተሰራን። ወደ ጂ ላይ እንሄዳለን። ጂ ላይ የተሰጠን 3200 18 ነው። ሶ ይሄ ይሄንንም ከነ ስንጽፈው ምን እናደርጋለን? ዋን ዲሲማል ፕሌስ አድርገን ነው የምንጽፈው። ስለዚህ ምን ይሆናል ማለት ነው? 3.28 ታይምስ 10 ሬስ ቱ ኬት ነው የመጣ ነው። ስንት ቁጥር አለ? 1 0 8 2 ስለዚህ 10 ሬስ ቱ 3 ወደ ግራ ከቀኝ ወደ ግራ ስለሄድን ዲግሪውን ፖዚቲቭ ነው የምናደርገው ማለት ነው። ስለዚህ 3.28 ታይምስ 10 ሬስ ቱ 3 ስለዚህ ምን እናደርጋለን? የዚህ ማንቲሳው ምን ይሆናል ማለት ነው? ሎግ ኦፍ 3.28 ፕላስ ሎግ ኦፍ 3 ብለን ነው የምናገኘው ማለት 10 ሬስቱ 3 ብለን ነው የምናገኘው። ስለዚህ ይሄ ሎግ 3.28ን ቴብል ላይ ማየት ትችላላችሁ። ይሄኛው ደግሞ ምን ይሆናል? ይሄ ሎጋሪዝም ኦፍ 10 ሬስቱ 3 ማለት 3 ነው። ስለዚህ ይሄ ካራክተሪስቲክስ ይሆናል ማለት ነው። ካራክተሪስቲክስ ይሄኛው ደግሞ ማንቲሳ የዚህ ቴብል ላይ ማየት ትችላላችሁ። ስለዚህ ይሄ ማንቲሳ ማለት ነው። ጂን በዚህ መልኩ እንሰራለን። ወደ ኤች ላይ እንሄዳለን። ወይ መጨረሻው ነው ኤች ምንድነው የሚለው 53.814 ይሄንን በሌላ መልኩ እንዴት መጻፍ እንችላለን? 5 ምክንያቱም ማንቲሳው ወይ ደግሞ የማንቲሳው ቴብል ላይ አይተን ስለሆነ የምናውቀው ቴብል ላይ ደግሞ ያለው ከአንድ እስከ 10 መሃል ነው ያለው። ስለዚህ ይሄንን ስናይ 53 ከ10 በላይ አለፈ ማለት ነው። ስለዚህ ማንቲሳው ምን ማድረግ አለብን ማለት ነው? 1 እና 5 መሃል ነው ማድረግ 1 እና 10 መሃል እንዲመጣ ማድረግ አለብን። ስለዚህ ይሄንን ስንጽፈው ምን ይሆናል? 5.3814 ታይምስ 10 ሬስ ቱ 1 ማለት ነው የምናደርገው። ሶ ምን እናደርጋለን ማለት ነው? ሎጋሪዝም ኦፍ 5.3814 ይሄ ማንቲሳ ማለት ነው። ይሄ ማንቲሳ ነው። እቺ 1ን ደግሞ ካራክተሪስቲክስ። ስለዚህ 1 ኢዝ ካራክተሪስቲክስ ማለት ነው። ካራክተሪስቲክስ 1 ካራክተሪስቲክሱ 1 ይሆናል ማለት ነው። ስለዚህ ሁሉንም ጥያቄ የኤክሰርሳይዝ 3.14 ሁሉንም ጥያቄ ሰርተን ጨርሰናል። ኔክስት ታይም አንቲ ሎጋሪዝም ነው የምናየው። ፕራይቬት ቪዲዮ ለማግኘት ያው በዚህ ቴሌግራም ትጠቀማላችሁ። ጥያቄ ወይም ማስተያየት ካላችሁ ኮሜንት ላይ ጻፉልኝ። መልካም ጊዜ።